ጌታ በኢየሱስ ስም ናስልጣን ለዚህ ልጅ ጸልያለሁ። ኢየሱስ ስም ናስልጣን ጨለማ አይበላም። ፈውስ እኔ አልገጠመኝ ነው። ትልቅ ቱቦ በዚህ ዚ ድረስ ገብቶበት 7 አመት ልጅ ነው። በኦክሲጂን ነው የሚተነፍሰው። ቃኛ ይተርፋል ብለን በፍጹም ማንንም አላሰበም። ከዚህ ከቱቦ ከዋይም ከኦክሲጂን ወጥቶ በራሱ አፍንጫ ያ ይተንፍስ አይምሮ በላይ ነው ለማመን በጣም እኔ በህይወት እዚህ አይነት ቃል በቃል የተሳካ እኔ አልገጠመኝ። ኢየሱስ ስምና ስልጣን ከሚያስጨንቅ ህይወት ነፃ ይውጣ። በሆስፒታል ወጥቶ ቤት ገብተው ከናቱ ጋር እግዚአብሔር ያደረገልኝ የጓደኛዬ ልጅ ከአሜሪካን ሀገር ታሞ ፎቶ ላከችልን። ግራ ገብቷታል። ልጅ ኦሬዲ ሊሞት ነው። ትልቅ ቱቦ በዚህ ዚ ድረስ ገብቶበት 7 አመት ልጅ ነው። በኦክሲጂን ነው የሚተነፍሰው። ቃኛ ይተርፋል ብለን በፍጹም ማንንም አላሰበም። ከዛ እኔ ያለቀሰኝ ስደውልልኝ ፎቶ ላኪልኝ አልኳት። ለሊቱን እስከ 8 ሰዓት ጸለይኩ። ያለቀስኩ ነው ጸለይኩት። አላቅም መንፈስ ቅዱስ ያስለቀሰኝ ነበር። ከዛ ጠዋት እኔ ጾም ጸሎት በራሴ ሁሌ ሮብና አርብ ቤቴ እንትን አሳልፋለሁ በጾም ጸሎትና ጓደኛዬን ጠራዋትና እየጸለይን ጌታ ጣልቃ ገባው አለኝ። በጓደኛዬ ተናገረኝ። አሜን አልኩኝ። እኔ ግን እምሄድበት አለኝ የማያሳፍረኝ አምላክ በሱ የሚሰራውን ስለማቅ ተነሳውና ልጅቷንም ሌላ እህቷን ይዤ እዚህ መጣ። ስመጣ ጌታ ጣልቃ እንደገባ ያው ፎቶን አይታችኋል። ይሄው ልጅ እስመን ኢየሱስ ጌታ ነው። ክብር እስቲ ለእግዚአብሔር ክብር አምጡ። መጀመሪያ ሮብለት የነበረ ሰው አለ? የነበራችሁ ሰዎች ይሄንን ታይምሮ በላይ ነው ለማመን በጣም እኔ በህይወት እዚህ አይነት ቃል በቃል የተሳካ እኔ አልገጠመኝም። እግዚአብሔር አይሰራም እንደዚህ ነበር። እግዚአብሔር ይሰራል አምናለሁ። ግን እንዲ ቃል በቃል ደርሶ እዚህ ቀን ቃል ወጣለት። ለሊቱን ቱቦ ካፍ ውስጥ ወጣ። ትንሽ ቆይታ ፎቶ በየሰዓቱ ፎቶ አለ። አሁን እሱ ይሄው አለ። ፎቶ አሁን ያለበት ፎቶ ይሄው። ሆስፒታል ወጥቶ ቤት ገብተው ከናቱ ጋር እንደዚህ። ይሄ ልጅ እንግዲህ በዚህ ቀናት ውስጥ አው ይሄው እግዚአብሔር ትልቅ ነገር ነው ያደረገው። እየው እስቲ የእግዚአብሔርን ስራ። መጀመሪያ ፎቶውን አይታችሁታል። ምግብ የማይበላ ልጅ ነው። ኦክሲጅን ውስጥ ያለው ልጅ ነው። መተንፈስ የማይችለው ልጅ ነው። ለእግዚአብሔር እንዴት ነው? ኢየሱስ እግዚአብሔር መልካም አምላክ ነው። በነቢይ ሉቃስ አልፎ የሚሰራ አምላክ ኃያል ትልቅ አምላክ ነው። በእውነት ማታ ከዚህ ገባን። ትንሽ ቆየች። ምን አለችን? ሄድኩኝ ተኝቼ ነበር ቤት ሰው ተቀይሮልኝ። አውራ ልጅ ይሄ ልጅ ነው ቢባል በዛች በተጸለው አጥቅዝበት ከኮማ ውስጥ ወጥቷል ቢባል ማለት ነው። ከዚህ ስንሄድ እስከ ጠዋት ድረስ ነው ሁሉ ነገር የተነቃቀለለት። ለሊቱ 9 ሰዓት ጁስ ጠየቀኝ አለች። አንደበቱም ተይዟል። አንደበቱ በፊት ነው የተያዘ። የሁለት አመት ልጅ ነው። ጁስ ጠየቀኝ አለች። ጁስ ቤት ሄዳ ፈይታ አመጣች። አጠጣችሁ በስትሮ ወዳ ከለሊቱ 11 ሰዓት እየተኝተናል፣ ግን ቁጭ ብለን ያወራናት ነው። ከለሊቱ 11 ሰዓት ቱቦ ከውስጥ ወጣ። ከኔ ጋር አፍክበትና በለው እስኪ። እግዚአብሔር ይችላል። ከጠዋቱ 2 ሰዓት ደግሞ ጭራሽ ኦክሲጂኑ ካፉ ላይ ተነቀለ። ከቀኑ በእኛ ከቀኑ 4 ሰዓት ለነሱ ለሊት ነው። እየተኙ ነው። አልተኛችም። ምግብ ስጭኝ ብሎ በሳይን ነው የሚናገረው። ምግብ ጠይቆ ሲበላ ቪዲዮ ቀርጻ ላከችልን። ከዚህ በላይ ምን አለ? በእውነት እኔ ከአይምሮ በላይ ነው የሆነብኝ። አሁን ተኝታለች። አዎ ለነሱ ለሊት ነው አሁን። በጣም ይሄ ምን ለመናገር ይከብዳል። እንጃ እጅግ በጣም ጌታ ያስገረመኝ በህይወቴ ብዙ ታምራቶችን አይቻለሁ። እንደዚህ ቃል በቃል ጌታ እኔ አስደንቆኝ አያውቅም። በነቢይ ሉቃስ የሚሰራ አምላክ እጅግ ታላቅ ኃያል በእውነት እኔ መናገር አልችልም። በእውነት ለአይምሮ ከባድ ነው። ነበር ሸዛለታ እዚህ ጋር እና ያለቀስን ነበር ያደር ነው በእውነት እና እግዚአብሔር ይሄን አድርጎልናል። አመስግኑልኝ። እኔ በጣም የሚገርመኝ በሰዓቱ እየመጡ ልጁ እንደሚሞቱ ነው ማንንም ያቆም። አዎ መንፈስ ቅዱስም አዝኖ ነበር። አዎ መንፈስ ቅዱስ አዘነ። አየው ግን ተናገርኩላት ምን ይጻነ መሞት ብቻ ነው
እናትዮዋ ጭምር ፓራላይዝ እንድትሆን ነው ጣላት የሰራው። አዎ ምን ነገራች ይመስለ? የባለቤቴ ቤተሰቦች አጌታ እንዲ ብሎሻል አልኳት። ስላት የባለቤቴ ቤተሰቦች ወንድ ልጅ በቤታችን አያድግም አንፈልግም ወንድ ልጅ የልጅ ልጅ አንፈልግም ብለው በየአመቱ እሱን ይጠሩታል አለች። ኢትዮጵያ ባለቤቷም ማለት ነው። እዚ መጥቶ ሲመለስ ከኔ ጋር ጦርነት ይጀምራል አለች። 3 ስቴት አስቀይሯታል ቤት ያሸጣት። እሱም አያውቀውም ግን እናት አባቱ ጀርባ የሚሰራ ስፕሪት ነው። ምስራቅና ሃና ነው ጠየቅ። እነሱም በሱ ዙሪያ ያሉ የሱ ቤተሰቦች ናቸው። አንዷ እንደውም ጭራሽ አትወደኝም ማለት ምንድነው ይቅርታ አርጉልኝና ምንድነው ችግሩ ብዬ ስጠይቃት እሱ ግራጌ ነው ልጁ ቤተሰቦቹ ሲያገባ እሷን አልፈቀዱለትም። ምንድነው እነሱ ያዘጋጁለት ሚስት ነበረች። እሱ ኢትዮጵያ ሲመጣች ልጅ እንትና ሞዴሊስት ናት አገኛት አገባት። ከዛ ለምን ከኛ ፍቃድ ውጭ አገባ እኛ ያዘጋጀንለትን ትተው በሚል ነው የጠመዱኝና ቃል በቃል ወንድ ልጅ ቤታችን አያድግም መስከረም በዚህ አመት ካንቺ ቤት አዲስ ነገር እንጠብቃለን አሉኝ አለች። እንግዲህ አዲስ ነገር አሉ አሉ አልሆነላቸው። ልጁ እስከ 2 አመት ጤነኛ ነው እንደማንም ያወራል ይጫወታል። ከ2 አመት በኋላ አንደበቱን ዘጋ። ልጁ ይበሳጫል በንክሻ ሲርበው አልቅሶ ነው የሚጠይቀው። አንድ ነገር መቅለስ ይፈልግ እየነከሰ እየባጨረ ነው። ይሄ ሁሉ እኔ እሷ ደግሞ በጌታ ነበረች ባካ አርጋለች። እኔ አልኳት አንቺን እግዚአብሔር ቆንጥጦ ሊያስነሳሽ ነው ለቤትሽ ልጅሽን አይሞትም አልኳት። እግዚአብሔር ግን አንቺን ፈልጎሽ ነው ተመለሽኝ አልኳት። እግዚአብሔርም እዚህ ደግሞ ጠየቀ። ደና ይሄው ያየው ፎቶ ያውራ ያው አፉ ተከፈተ አፉ አልተከፈተም። እሺ ያው በፊት እንደሚያወራው ያውራ ኖርማል ነው። አሁን ጤናው ተመልሷል ጤናው ተመልሷል አፉ ይከፈት አሜን ሃሌሉያ። እኔ አፉን ከፍቻለሁ። እጅን አንሳ የተዘጋባችሁ ነገር ዛሬ ይከፈታል። አሜን። ኢየሱስ ጌታ ነው ይችላል። ሞትን ያሳያል። አፉን ከፍትለት። አሜን። መንፈስ ቅዱስ አሜን አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው ይችላል። ሞቶ የነበረ ኦክሲጅኑ አይደለ ወጣለት? አሜን። አይደለት ነው። አዎ በማሽን የተነፍስ ነበር። አዎ አሁን ከዛ በኋላ ተነሳ። እግዚአብሔር ተናገረ። አሁን ያወራ ያለው እሱ ነው። እጅን አንሳ። በቤቴ ላይ የተቀበረ ነገር ካለ ዛሬ ይነሳል። አሜን። በቤቴ ላይ የተቀበረ ነገር ካለ ዛሬ ይነሳል። አሜን። በቤቴ ላይ የተቀበረ ነገር ካለ ዛሬ ትንሳኤ ያገኛል። አሜን። መንፈስ ቅዱስ ይችላል። ልጸልልሽ። አሜን። አን ያ ብላትና አፉ ይከፈታል። አሜን አሜን። በኢየሱስ እናቴው አይነን ልታገኝ ትችላለች። ማታ ላይ ታገኛለች። አዎ ደውላላለች። አላገኛትም። አንተም ደውላላለች። ትደውል የብላቴን አንድ ቤት ይከፈታል። አሜን። መንፈስ ቅዱስ ይችላል። እሷ ደግሞ ዛሬ አሞታ አፍሽን ክፈች። በጌታ በኢየሱስ ስም ናስልጣን የብላቴን አንድ ቤት ከፍቻል። አሜን። በኢየሱስ ስም ከፍቻል። አሜን። ሃሌሉያ። አንድ ቤታችሁ ለምስጋና ይከፈታል። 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 እስቲ አንድ ቤት ለምስጋና ይከፈታል። አምና አንድ ቤት ለምስጋና ይከፈታል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። አንደኛ እንግዲህ የዛኛው ልጅ ተነስተዋል። ተቀይሯል። ከዛ ማሽን ወጥቶ አሁን ራሱ ምግብ ማብላት ጀምሯል። ተንቀሳቅሷል። አይተናል በአይናችን በቪዲዮ ላይ። እሱ ራሱ ይቻለ ነው። ላንቺ ልጸልልሽ። ያቺ ሴትዮዋ ካልተመለሰች ራሷ ትሞታለች። እንዲህ በላት፣ ተመለሽ በላት፣ አገኝቶ ነው በላት፣ ተስተካክል፣ ከእግዚአብሔር ጋር ታርቂ በላት። አገልጋይ ነበረች፣ የእግዚአብሔር ሴት ነበረች፣ የእግዚአብሔር ልጅ ነበረች። ወደዛ ሄዳ ነው ተመለሽ በላት።